የመጣሁት ከዚህ ከአዲስ አበባ ነው ከነፋስ ስልክ ላፕቶፕ ክፍለ ከተማ ፉሪ ሃና አዲሱ ኮንዶሚኒየም እዛ ነው መኖሪያዬ አምና ሚያዚያ ወር አጋጣሚ የኢቴ ልጅ ሞቷል ተብዬ ከዚህ ወደ ክፍለ ሀገር እንግዲህ የተወለድኩት ወላይታ ነው ምኖረው ግን የሚሰራው እዚህ ነው በሰበ ያለው እዚህ ነው ከሌክሶ መልስ ካንድ ወር በኋላ አፈዘረብኝ እንዳለ አፈዘረብኝ ከዛ ቢሮ ያሉት ጓደኞቼ ሁሉ በክርስቲያን አይደሉም እነሱ ክርስቲያን ይላሉ እኛም ክርስቲያን እንላለን ጌታን የምናቀ ማንኛውም እግዚአብሔር ያው ለራሱ የሚቀበለውን ይቀበላል ከዛ በኋላ እኔን ምንድነው ያሉት የተለያየ እነሱ መሄዱበትን እንድትሄድ ይያሉኝ ነበር ግማሹ ምንድነው ነርቭ ይላሉ ግማሹ የተለያየ ነገር ጸበል ቢትሄድ ኮ ትፈወሳል ያሉ ግዴለም እኔ መሄድበት ባለቤቴ በማስክ አፌን ለምን አሸፍንም አለች እኔ ደግሞ እግዚአብሔር በእኔ ሆኖ ሌላውን ሊያስተምር ይፈልግ ይሆናልና እኔ አላሳ በቃ ቢሮ እንዳለ እንዲዞርብኝ እንዲዞሩ ነበር የሌሎቹን እያየሁት እኔ ማሳየት አለብኝ አልኩኝና ሐዋርያ ጋር ያው ገስታውስ ጋባኝ ተጸለየልኝ ሐዋርያውን ምንድነው ያልኩት ይሄ አፌ ይመለሳል አልኩኝ ከዛ በኋላ ተው ይሱናለ አኔም አመንኩኝ ቀስ ይያለ በሶስተኛው ቀን ወደ ቦታው ስመለስ ወዴ ተሄደ ነው እንዲ የተፈወስከው አሉኝ ቢሮ ላይ ጌታን አመስግኖ እስቲ አኔ ዶክተሩ ጋር ሄጃለሁ ይሄ ዶክተር አኔ ኢየሱስ የሚባል ዶክተር አለና እሱ ጋር ሄጄ ይሄ እንዲ ተፈውሼ መጥቻለሁ አልኩኝ አንዳንድ በጣም የሚወዱኝ ጓደኞቼ ምን አሉኝ ስሜ ኦማን ነው እኔ በፈረንጅ ስም ነው ያው የሚጠራው ስሜ ነው ሌላ ስም የለኝም ከዛ በኋላ ምን አለኝ አይ ኦማን በደንብ ቢጸልይ ኖሮ እንዲ አልሆነም አይሆንም ነበር አለ እኔ ደግሞ ምንድነው ያልኩት እግዚአብሔር እናንተን ለማስተማር ስል ነው አፈን እንዲ ያረገው ስለዚህ ጌታን እመኑ አልኳቸው ጌታን አመስግኖለት ወለተኛ ደግሞ በጣም የሚገርም ነገር ነው በጌታ እስካለን ሌሎችን ጌታን ላልተቀበሉትን ሰይጣን እኮ ምንም አያረጋቸው ምክንያቱም በሱ ግዞት ውስጥ ስላሉ እኛ በጌታ ስላለን ሁሌ ሰይጣን ይከተላል እንደ ቃሉም ቢሆን በዙሪያችን ያው እንደምንበሳ ያገሳል አያገኘንም እንጂ ከስድስት ወር በኋላ ልክ የኢዮብን ታሪክ ካወቃችሁ ከዚች መልስ እስከዚህ ድረስ ያሳክከኛል ደም በደም ደም በደም ነው የሚሆነው ከዛ በኋላ ማታ ተኝቼ አላድርም ልጆቼ ተኝቷል ባለቤቴ ቁጭ ብላ እሷም ታስባለች ታዝናለች በቃ ማንንም አያውቅም መስሪያ ቤቴ ሄጄ እኮ ይሰራለሁ ግን ስሰራ እጄ አርፍም የሚያሳክክበት ቦታ እጄ አልደርሳለ ማታ ማታ ዛሬ ጥፍሬን ከቆረጥኩኝ ነገም እቆርጣለሁ ምክንያቱም ባንዴ እገሸልጣለሁ ባንዴ ነው ማነሰው ከዛ በኋላ ምን አልኩኝ ለባለቤቴ እኔማ እኔ ውሸቱ ነው እሱ ውሸቱ ነው እኔ የምሄድበትን ቦታ እሄዳለሁ አልኩኝና አርብ ወደ ገስታውስ ወደ ልማዴ ወደ ኢየሱስ ቤት ሄድኩኝ ከዛ ሐዋርያውን አገኘሁኝና ይሄው እንዲህ አደረገኝ አልኩኝ አወለኩኝ በነገራችን መጀመሪያ ሐኪም ቤት ሄጄው ሙሉ ደም ተመርምሬ ደሜ ላይ ደሜ ንጹህ ነው አሉ። ታዲያ ምንድነው ከላይ እንዲሚባላኝና እንዲሚያቃጥለኝ አልኩኝ። ግን ማንንም ሊረዳኝ ዶክተሮች አልቻሉም። ቀጥታ ያው ሐዋርያ እስራኤል ጋር ሄድኩኝ ከዛ ጸለየልኝ እሱም ያው በዘይት ያው ቀባኝና ጸለየልኝ ከዛ በኋላ አንዴ ሁለቴ እያለ ያው በዛ ጠፋ ንጹህ ገላ ይዤ ነው ጌታን በእልልታ በጭብጨባ አክብሩላችሁ እስቲ ምን መሰላችሁ እኔ በኔ ቤት ልጆችም ባለቤቴም ስትታመም ያው ገስታውስ እንገባለን ባለቤቴ ከዚህ በፊት የማህፀን ካንሰር ማህፀን ጫፍ ላይ ካንሰር አለ እንደገና አሞት ከረጢት አብጦ ነበር ጠጠር አለ ተባለ ክንታሮ ደሞ ደም ያስቀምጥ ነበር በዛ ገስታውስ ጋብታ ያው
ሐዋርያ ጸለየላት በዛ ተፈወሰች ሰላም አግኝተን ነው ያለነው ጌታ ነው በልልታ በጭብጨባ መስግኖ ሌላም ደሞ ምን መሰላችሁ እኛ በእግዚአብሔር ቤት እስታለን ብዙ እንግዲህ ብዙ እንጸልያለን እንላለን ስንፍናችን ነው እንጂ ከጌታ ጋር እስካለን ምንም ፈተና ቢደርስ አያገኘንም አና አንድ ሁለተኛ ሴት ልጅ አለች አሁንም እዚህ ናት የክንት ማነው ክንታሮት እንደገና አመማት አሰቃያት ቀጥታ ሌላ ሆስፒታል አንሄድምኛ ምክንያቱም ከጌታ የበለጠ የሚፈውስ የለም ያው እሷም ተፈውሳለች አና ባጠቃላይ የሚለው ምንድነው እኛ ክርስቲያኖች ተክተን بنጸልይና ኡነቱን ለእግዚአብሔር بنሰጥ ምንም ማያገኘንም ምንም ማያገኘንም የእምነት ማነስ ካልሆነ በስተቀር እምነት ካለ ሁሉም ነገር ይቻላል ስለዚህ ለጌታ የሚሳነው ነገር የለም ስለዚህ ወደ ሌላ ከመንሄድ ወደ እግዚአብሔር ቤት ቢትሄዱ እዛ ብታጸልዩ ከማንኛውም በሽታ ተፈወሳላችሁ በጌታ ማመን አለባችሁ እግዚአብሔር በዘመናችን አባቶቻችን ያላዩት ነገር እኛ ደግሞ እንዲ በአይናችን አይተናልኮ በእግዚአብሔር ላይ ያለውን እኛ በዘመናችን አግኝተናል እኛ ምን መሰለ በእጅ ያለ ወርቅ እንደምትሉ ተረት አናደርክ እምነታችን ጸንተን በእምነታችን እንቆም በነቢያቶችና በሐዋርያቶች ይላል ቃሉ ለምንድን ነው እኛ ማንታዘዘው ስለዚህ ወደ እግዚአብሔር ቤት እንገባ ራሳችን አሳልፈን ራሳችን ሰጥተን ብናመልክ መልካም ነው ሁላችሁም ወደ ጌታ ቤት ኑ ትልቅ ፈውስ አለ እኛ ደግሞ ምንድነው የኛን የሆኑትን ነቢያቶችና ሐዋርያቶችን እኛ እንደ እግዚአብሔር ቃል እንጠብቃቸው እኔንም ስሙኝ ነቢያቶችን ሐዋርያቶችን ስሙ ያለውን የእግዚአብሔር ቃል ነው እንጂ የሰው ቃል አይደለም ጌታን በእልልታ በጭብጨባ አክብሩላችሁ እስቲ ኢየሱስ ጌታ ነው ገስታውስ ገቡ ሲነግሩኝ እንደዚህ አሉኝ ይሄ የምታዩት ፊታቸው አሁን ዛሬ ቀጥ ብሎ ነው የምታዩት ተጣሞ ነበር ይሄ ማን እንዳለ የሆነ እንዴት እንዴ ነው የሆነ የመጀመር እንዴ ይሄ መስሪያ ቤት ቆም ይገባው ለምንድን ነው ይሄንን ማሸፍነው አሉ ብዙዎች በኔ ሆኖ ጌታ ሌላውን ለማስተማር ስለሚፈልግ ነው አልኳቸው እኔም ደግሞ ምንድነው ያልኩት ኢየሱስ የሚባል ሆስፒታል አለ እዘኛው ኢየሱስ እኔን ይጠብቀኛል ራሱ ይፈውሰኛል ጸበልም ቢብያለሁ ስንት ቦታ ነው ያሉት ከኔ ጋር ያሉት መቼም የራሳቸው ክርስትና እምነት ሊኖር ይችላል ግን በጌታ አይደሉም ሁሉም ጸበል ሂድ እንዴ ያለ ቤተክርስቲያን ሂድ እንዴ አይደለም ታያላችሁ አልኩኝ እንዳልኩት ያው እግዚአብሔር አፌ ቀጥ ብሎ ያው እያያችሁኝ ነው አይደለም ጌታን አመስግኖላችሁ እስቲ ኢየሱስ ጌታ ነው በሳቸው ቤት በትዳራቸው በባለቤታቸው በልጃቸው ላይ ነው እግዚአብሔር ትልቅ ታምራት በቤታቸው ያደረገው የተጣመመው አፋቸው እግዚአብሔር ሰው ከጸለየልኝ በኋላ ሳምንት ሳይስቆጥር አምስት ቀን ሳይስቆጥር አፌ ተመለሰ አሉ የተጣመመ በሁለተኛ ቀን አፌ ተመለሰ ሁለተኛ የሚያሞት እጄ ሙሉ ቆስሎ ነበር የኢዮብን ታሪክ ነው ያነሱት ቀድም ሰምታችሁ ከሆነ ከእጃቸው ድረስ እስከ እግራቸው ድረስ ሙሉ በቁስል ተመታው አሁንም አንድ ነገር አውቃለሁ ብዬ ፈውስ ያለበት ቦታ ዶክተር ኢየሱስ የሚባል እግዚአብሔር እሱ የቀባው ሐዋርያው እስራኤል አለ ብዬ ደግሜ ገሳውስ ገባሁኝ ተጸለየልኝ ያ ቁስል ተራገፈ ነፃ ወጣሁኝ ይላሉ ያ ብቻም አይደለም ባለቤታቸው ከማህፀን ጫፍ ካንሰር የሐሞት ቀረጥት የማህፀን ጫፍ ካንሰር አሞት ቀረጥት ሁለት በሽታ ተታመም ነበር ኪንታሮት ነበር ሶስት በሽታ ከልጃቸው ጭምር የእግዚአብሔር ሰው ከጸለየ በኋላ ይሄ ሁሉ በሽታ አሁን የለም ይያሉ ነው አዲስ አበባዎች ካልቀለለባችሁ በእልልታ በጭብጨባ ጌታን አመስግኑላችሁ እስቲ እሺ ኢየሱስ ጌታ ነው እንግዲህ ትልቅ አባት ነው ትርሱ የሆነለውትን ሆኖልኛል ብለው ተናግረዋል በርካታ ሰዎች አሉ በዚህ ሚዲያ የስንፍና ቃል የሚያወሩ ጣላት አንደበታቸው የሚጠቀምባቸው እርሶ አልፈው መተው ተፈውሰዋል በዚህ ላሉ ሰዎች ፈውስ የት ነው ያለው ሌላ አማራጭ ከመሄድ ሌላ ስፍራ አንዳንዶች ጠንቋይ ቤት ለፈውስ ፍለጋ ይሄዳሉ አንዳንዶች ማይጠቅም ቦታ ይሄዳሉ ትክክለኛ ፈውስ ያለው ኢየሱስ ጋር ነው ይሄንን ምን ብለው ለጉባኤ መናገር ይፈልጋሉ ለጉባኤ ብቻ አይደለም ይሄንን ቻናልን ለሚከታተሉ ሁሉ እነግራቸዋለሁ ፈውስ ያለው የት ነው የሚለውን
በልባቹ አምናቹ ወደ ጌታ ቤት ኑ ሁላችሁም ወደ ጌታ ቤት ኑ እዚ ይጸለይላችኋል ትፈወሳላችሁ ሃይማኖት አይልም ሙስሊም ኦርቶዶክስ ጴንጤ አይልም ሁሉንም ጌታ ይፈውሳል መታቹ እዩ ሌላ ቦታም ሄደን እናያለን የማምሮንም የማይጠቅመውንም ሄደን ከምናይ ኑ ወደ ጌታ ቤት ሄዳችሁ ባሎኔ ቦታ ዝምብላችሁ ገንዘባችሁን አስጨርሱ እግዚአብሔር በቀላሉ እዚ ይፈውሳችኋል ፈውስ ደሞ አንዴ መጥቶ ነገ እንደገና ዳግም የሚመጣ አይደለም ፍጹም ፈውስ ያለው በእግዚአብሔር ቤት ብቻ ነው ኑ ወደ ጌታ ቤት ወደ ፈውስ ጌታ ራምስ ግኑላችሁ እስቲ